ቻይና ለአፍሪካ ሀገራት ያለቀረጥ የግብርና ምርቶችን ወደ ሀገሯ እንዲገቡ መስማማቷ በግብርና ዘርፍ ላይ የተሰማሩ ኢትዮጵያውያንን ተጠቃሚ የሚያደርግ ነው ሲሉ የኢኮኖሚ ባለሙያው ዶክተር አሰፋ አድማሱ ተናገሩ። ኢትዮጵያ በቻይና ገበያ ላይ ተወዳዳሪ ለመሆንም የግብርናው ዘርፍን ማዘመን ይገባታል ብለዋል። ኤልሳ ጉሽ ተጨማሪ አላት። የአፍሪካውያንን የግብርና ኢንዱስትሪ ለማዘመንና በዓለም ገበያ ተወዳዳሪ ለማድረግ የቻይናና የአፍሪካ የንግድ ትብብር ግሪሌይ ትልቅ ድርሻ ይኖራል። ግሪሌይ አፍሪካውያን የግብርና ምርቶቻቸውን ያለቀረጥ በቻይና ገበያ ማቅረብ እንዲችሉ የሚያደርግ ስምምነት ነው። ይህንን የውጭ ንግድ ለማገዝ ቻይና 10 ቢሊዮን ዶላር ድጋፍ እንደምታቀርብም የቻይና መንግስት ማስታወቅ ይታወሳል። በግብርናው የሀገሪቱን 38% ክፍለ ኢኮኖሚ የምትሸፍነው ኢትዮጵያም የዚህ ስምምነት ተጠቃሚ መሆኗ የግብርና ምርቶቿን በሰፊው ለገበያ ለማቅረብ ያግዛታል ሲሉ የኢኮኖሚ ባለሙያው ዶክተር አሰፋ አድማሱ ተናግረዋል። ቻይና እንዲህ አይነት ድል መፍጠሯ ጥሩ ነው፣ የሚበረታታ ነው። ለኛም የተወሰነ ጥቅም ሊያስገኝልን የሚችል ነው። ምክንያቱም ብዙዎቹ ምርቶቻችን ወደ ቻይና የሚሄዱት የግብርና ምርቶች ናቸው። እነ ሰሊጥ፣ እነ ቡና ጨምሮ ሌሎችም ቆዳ ውጤቶች። አገዋ ብቻ አይደለም የነበረ ፋሲሊቲ፣ ለምሳሌ አውሮፓኖችም ኢቢኤ ነው ኤቭሪቲንግ በጣርምስ የሚሉት ፋሲሊቲ ነበራቸው። እነሱም አላቸው። እነሱም እስካሁን ድረስ ያንን አላነሱም እስከማውቀው ድረስ። ወደፊት እንግዲህ ሰሞኑን እያሟሟቁ ይመስለኛል እዛም ላይ እንትን ለማለት። ስለዚህ ኢትዮጵያን በአሁኑ ባለችበት ሁኔታ እንዲያው እስትንፋስ ለመስጠት የሚያስችል ሁኔታ ነው ብሎ መውሰድ ይቻላል። በዚህ ስምምነት ቻይና 500 የግብርና ባለሙያዎችን ወደ አፍሪካ ትልካለች። እቅዱ ዘመናዊ የግብርና ቴክኖሎጂ ማዕከላትን፣ ማሰልጠኛዎችንና ሰርቶ ማሳያዎችን መገንባት የሚያካተተ ነው። የኢኮኖሚ ባለሙያው ዶክተር አሰፋም ኢትዮጵያ በቻይና ገበያ ላይ ተወዳዳሪ ለመሆን በግብርናው ዘርፍ ያሉ ችግሮቿን መፍታት ይጠበቅባታል ይላሉ። የተገኘውን እድል ሊጠቀም የሚያስችል አቅም መፍጠር መቻል አለበት። ያ አቅም አለ ወይ? ለእኔ ጥያቄ ነው። ስለዚህ ብዙ መዋቅራዊ የሆኑ ችግሮች አሉበት ግብርና ግብርናችን በቴክኖሎጂ ተጠቃሚ አይደለም። ምርታማነቱ በጣም ዝቅተኛ ነው። የተበጣጠሰ የማምረት ሲስተም ላይ ነው የተንጠለጠለው። በትንንሽ አምራቾች ላይ እየተንጠለጠለ ነው። በጥራት ተወዳዳሪ አይደለም። እና እነዚህ ስትራክቸራል የሆኑ ነገሮች እስካልተፈቱ ድረስ የተገኘውን እድል ለመጠቀም አይቻልም። የግብርና ልማቱ ኋላ ቀር መሆን፣ የዳበሩ የቴክኖሎጂ ውጤቶችን መጠቀም አለመቻል የግብርና ክፍለ ኢኮኖሚው ላይ ጫና ማሳደሩ የሚታወቅ ነው። እንዲህ አይነት እድሎችን ለመጠቀም በግብርናው ዘርፍ አመርቂ የሚባሉ ቴክኖሎጂዎችን መጠቀም እንደሚያስፈልግ ዶክተር አሰፋም ጠቁመዋል። ያው ሁሉም ባለድርሻ አካላት እንግዲህ በዚህ ላይ የራሳቸውን አስተዋጽኦ ማድረግ አለባቸው። ያው መንግስት እንደ መንግስት በተቻለ መጠን የግብርናውን ክፍለ ኢኮኖሚ ወይም ሌሎችንም ኢኮኖሚ ማጠቃላይ ሊያነቃቃ የሚችል የፖሊሲ እና የስትራቴጂ ሁኔታ መፍጠር ይኖርበታል። ስለዚህ ፖሊሲ አንዱ ትልቁ እንትን ማበረታት መቻል አለበት። ከዛ አልፎ እንግዲህ የግል ሴክተሩ ራሱ፣ ገበሬው፣ እኛም ሸማቾቹም ሁላችንም ኃላፊነት አለብን። እኛም በተቻለ መጠን ያው የውጭ ምንዛሬ በሚያንስበት ጊዜ ከውጭ የምናመጣው እቃ ስለሚጠፋ የሀገር ውስጥ እቃ መጠቀም ግዴታ ነው። ስለዚህ ወደዛ በሀገር ውስጥ ያሉትን ምርቶች የመጠቀም ሁኔታዎች ላይ ማተኮር፣ ሀገራችን ከውጭ የምታስገባቸውን የምግብ ሸቀጦች፣ የምግብ ዘይት እንዲሁም የጥጥ ወጪን ለመቀነስና በዓለም ገበያም በግብርና ምርት ተወዳዳሪ ለመሆን የግብርና ክፍለ ኢኮኖሚውን ማዘመን ለነገ የማይባል ሊሰራበት የሚገባ ጉዳይ መሆኑንም ጠቁመዋል። ገበሬው ደግሞ አሁን ከሚያመርተው የበለጠ እጥፍ አድርጎ ሊያመርት የሚችልበትን እድል መፍጠር ነው። ይሄ እንግዲህ በግብአት አቅርቦት ሊሆን ይችላል፣ በቴክኖሎጂ ድጋፍ ሊሆን ይችላል፣ በኤክስቴንሽን ድጋፍ ሊሆን ይችላል እና ማትጊያዎችን በመስጠት ገበሬው የበለጠ እንዲያተርፍ ወይም ደግሞ እንዲያመርት ማበረታታት፣ ማትጊያ መስጠት የግድ ያስፈልጋል። በርካታ ተቋማት ወድመዋል። አርሶ አደሩ በዚህ ሰዓት ከዶሮ ጀምሮ እስከ እርሻ በሬው ድረስ አጥቷል። ግብርና ሚኒስቴር ምን አይነት ድጋፎችን እያደረገ ይገኛል? የዕለት ቀለብ ድጋፉን እየተሰራ ነው ያለው። ይሄ አሁንም የሚቀጥል ነው። አርሶ አደሩ እርዳታ ጠባቂ ብቻ እንዳይሆንም ከግብአት አቅርቦት ጀምሮ የአቅም ግንባታ የስልጠናም ስራ ሰርተል መኸር ወቅትን ደግሞ በመጠቀም
መስራት መቻል አለብን። የግብርና ግብዓቶችን በማቅረብ በኩል የሚጠበቅብን ለማድረግ በእቅድ ውስጥ ገብተናል።